በዱከም ከተማ በተካሄደው የብልጽግና ፓርቲ ምርጫ ቅስቀሳና የድጋፍ ሰልፍ ላይ የተገኙ የፓርቲው አባላትና ደጋፊዎች በከተማዋ ጎዳናዎች ላይ በመዛወር የፓርቲውን ፕሮግራም አስተዋውቀዋል። የተለያዩ መፈክሮችን በማሰማትም ለፓርቲው ያላቸውን ድጋፍ ገልጸዋል። ፓርቲውም ዱከም ከተማንና አከባቢዋን በመወከል ለክልልና ለፌደራል ምክር ቤቶች ያቀረባቸውን እጩዎች በይፋ ለህዝብ አስተዋውቋል። ለጨፌ ኦሮሚያ በእጩነት የቀረቡት የዱከም ከተማ ከንቲባ አቶ ተሾመ ግርማ ባለፉት የለውጥ ዓመታት ሰላምን በማረጋጋት በኩል በከተማዋ ለሌሎች ከተሞችም ምሳሌ የሚሆን ስራ መሰራቱን ተናግረዋል። ፓርቲው በልማት በኩልም የተጀመሩ ፕሮጀክቶችን በማጠናቀቅ የህዝቡን የልማት ፍላጎት ለመመለስ እየተጋ ነው ብለዋል። ብልጽግና ፓርቲ አባላትና ደጋፊዎች በዘንድሮ ምርጫ ሁላችሁም በልም ሙሉ ልብ ተሳትፋችሁ እንድትመርጡን ከመረጣችሁን ደግሞ ቃል መግባት ብቻ ሳይሆን የገባነው ላይ ጨምረን ሰርተን ሰላምናሳይ ሆዲው ምርጫችን ሰላማዊ ዲሞክራሲያዊና ግልጽነት የተሞላበት እንዲሆን ሁላችሁም ከጎናችን እንድትቆሙ ጥሪያችን እናስተላልፋለን። በምርጫ ቅስቀሳና በድጋፍ ሰልፉ ላይ የተገኙ የዱከም ከተማና አከባቢዋ ነዋሪዎች ለምርጫው ሰላማዊነት የሚጠበቅባቸውን እንደሚወጡ ገልጸዋል። እንደ አንድ ግለሰብ ሰላማዊ ፍትሃዊና አንጻር ምሳሌ የሚሆንን ቅስቀሳዎችን እንዲያደርጉም የበኩሌን ማድረግ አለብኝ ይጠበቅብኛል። ምክንያቱም የህዝቤን ሰላምና ደህንነት እንዲጠበቅ እንዲረጋገጥ ከማድረግ አኳያ ከዚህ ጋር ተያይዞ የብሔር ብሔረሰቦችንና የህዝቦችን እኩልነትን ከማንጸባረቅ አኳያ አሁን የተጀመሩ ስራዎች አሉ። እኔ የመጀመሪያው ቀን ነው ካርድን ራሱ ይወስድ ያለሁት ሁላ ብጠፋብኝ ራሱ እስከነ ቁጥሬ እዬ ነው ያለሁት እና ስለዚህ ካርዱን በመውሰድ ተዘጋጅቻለሁ። በሰላማዊ መንገድ ፍትሃዊ ባለው በዲሞክራሲያዊ መንገድ ምርጫው እንዲካሄድ የሁላችንም ድርሻ መወጣት አለብን፣ የሁላችንም ግዴታ ነው የሚል ግምት ነው ያለኝ።